በባለቤትነት የያዛት የግል ንብረቱ በስልጣን ክንዱ የጨበጣት ልቡ የከጀለውን ያሻውን የሚያደርጋት ጊዜ ያነገሰው ስልጣን በተራው የጨበጠ በማረጉ ልክ የሚጨቁን ገዢነትን የመረጠ በካድሬነት ተሰይሞ ከታች ያለውን የረገጠ ወረዳ ላይ የተሾመ በቢሮ ኃላፊነት የተቀባ የከተማው ፊት አውራሪ ያስተዳደሩ ከንቲባ የሚኒስቴሩ የፓርላማው ቃል አቀባይ ባለኮከቡ ጄኔራል የደህንነቱ የበላይ የካድሬዎቹ ቁንጮ የሚኒስትሮቹ ጠቅላይ ኢትዮጵያ የሱ ነች በገዥነት የያዛት የግል ርስቱ በጉልበቱ የጨበጣት ተልቦናው ፈቃደ በስሜቱ አቅጣጫ የሚዘውራት አንተን ከጎጆ አባሮ የውሃ ፋውንቴን ቢተክል የልጆችህን ጉሮሮ ዘግቶ ደማቅ መብራት ቢሰክል ዞሮ መግቢያህን አፍርሶ ለጎዳና ቢያበቃህ ድርህን አጥፍቶ የትም ቦታ ቤትምህን መሬትህን ቢሸተው አንተን ከቤት ፈንቅሎ ጎዳና ላይ ብትወድቅ ለልማት ነው ተብሎ አትዘንጋ አገርህ ያንተ ሳትሆን የካድሬው ናት በሱ ውሳኔ የምትከራይ ሲያስፈልግ የሚሸጣት በየቢሮው ደጅ ብትጠና እንደ ሰው ባትቆጠር ባይተዋር ብትደርግ ለክሶም ኦህን ሰሚ ባይኖር ጉባ ቤትኑብህን በሙስና ብትማረር አንተ ኑሮ ችግሮህን እሱ በትጋት ቢያገሳ ድህነትህን ቢጸየፍ መፈጠርህን ቢረሳ ከአገር ቢያባርርህ ወደ ውጭ ብትሰደድ ለአገርህ አፈር ባትበቃ መቃብርህ ቢታገድ ልብ አድርግ የመከራ ዶፍ ባንተ ላይ የሚወርደው አገር የካድሬ እንጂ ያንተ ስላልሆነች ነው። ስማ ያገር ልጅ ይህም መራር እውነት ተረዳና ለአገር ባለቤትነት ታገል የህብረት ክንድህን አንሳና ኢትዮጵያ ያንተ ትሁን የግፍ አዙሪቱ ይሰደር የካድሬ ጭቆና ይብቃ ዜግነት ይከበር።